ኦኬ ውድ ቤተሰቦቼ ኔክስት ደግሞ የምናየው ኢንካም አፕሮች ነው። በኢንካም አፕሮችስ የአሴት ቫልዩ እንዴት ዲተርማይን ይሆናል የሚለው ማለት ነው። ሶ ኢንካም አፕሮች ላይ ዲተርማይን ስናደርግ ስለ ፕሬዘንት ቫልዩ ዲተርማይን ወይም ስለ ፕሬዘንት ቫልዩ የተወሰነ ስለ ፊውቸር ቫልዩ የተወሰነ ነገር ሪሜምበር ማድረግ አለበት። ምክንያቱም income approach is the method to measure the present value of the property's expected future return. የአሴትን ቫልዩ ዲተርማይን የምናደርገው ደግሞ አሁን በምን ላይ ዲፔንድ ሆነ ነው ወደፊት ያመጣል ብለን ኤክስፔክትድ በምናደርገው ፊውቸር ቤኔፊቱን ወደ ፕሬዘንት ቫልዩ በማምጣት ነው የአሴት ቫልዩ ዲተርማይን የምናደርገው በኢንካም አፕሮች ማለት ነው። so the decision to purchase any property ማንኛውም ኢንቨስተር ምንም አይነት መኪና ስንገዛ ቤት ስንገዛ አክሲዮን ስንገዛ ቦንድ ስንገዛ ምን ኤክስፔክት አድርገን ሪተርን ኤክስፔክት አድርገን ነው ወደፊት ይሄን ያክል ሪተርን ያመጣል ይሄን ያክል ነገር እናገኝበታለን ብለን። ስለዚህ ይሄንን ወደፊት እናገኘዋለን የምንለውን ኢንካም አከራይተንም ይሁን ቫልዩ አፕሪሺየትድ አድርገውንም ይሁን ይሄንን ወደፊት እናገኘዋለን የምንለውን ኢንካም ወደ ፕሬዘንት ቫልዩ አምጥተን ነው የአሴቱን ቫሉዌሽን የምንሰራ ከሆነ ኢንካም አፕሮች እንለዋለን ማለት። ስለዚህ የምን ኮንሰፕት እዚህ ጋር ማወቅ አለብን ማለት ነው የታይም ቫልዩ ኦፍ ኮንሰፕትን ማወቅ አለብን። ምክንያቱም ታይም ቫልዩ ኦፍ መኒ ስንል is that a dollar received today is worth more than the dollar to be received on the future. የዛሬ አንድ ብር ነገ ከነገ ወዲያ ከምንቀበለው አንድ ብር ይበልጣል። ምክንያቱም የዛሬው አንድ ብር አክቹዋሊ እጃችን ላይ ስላለ ኢንቨስት አድርገነው ሪተርን ማግኘት እንችላለን ለምንፈልገው ኤክስፔንዲቸር ማዋል እንችላለን። the future ነገ የምናገኘው 100 ብር ከነገ ወዲያ የምንሰበስበው 100 ብር ወይም አንድ ብር ግን አንሰርቴን ነው ኢንፍሌሽን አለበት ላይሰበስብ ይችላል ኦል ሪስኮች አሉበት። ስለዚህ ምን እንላለን always the dollar received today is worth more than the dollar to be received on the future ማለት ነው። ስለዚህ present value ስንል ዛሬ ላይ the present it represents the value of today of something that will be received on the future ማለት which means ለምሳሌ አሁን ኪሳችን ውስጥ ያለው ገንዘብ present value ብለን እንጠራው እንችላለን። ወይም ደግሞ ነገ የምናገኘው futurely የምናገኘው ነገ የምናገኘው ወደ ዛሬ ስናመጣው ምን ይሆናል present value determine ያደርግ ዛሬ ላይ ምን ያክል ዋጋ አለው ነገ የማገኘው 100 ብር ዛሬ ላይ ምን ያክል ዋጋ አለው present value። ኪሴ ውስጥ ያለው ዛሬ ኪሴ ውስጥ ያለው ብር ስንት ዋጋ አለው present value ነው። ወይም ደግሞ ነገ የማገኘው 100 ብር ከዛሬ ስንት ብር ጋር እኩል ነው ስንል present value ይሆናል ማለት። so the amount of money that would need to be invested today at a specific interest rate or rate of return in order to have $1 5 years from now which means present value ስንል ዛሬ ላይ ምን ያክል ገንዘብ ነው እጃችን ላይ ያለው ዛሬ ላይ እጃችን ላይ ያለው ገንዘብ ምን ያክል ቫልዩ አለው the amount of money that on hand ማለት በእጃችን ያለው ገንዘብ ምን ያክል ቫልዩ ወይም ደግሞ የዛሬ 5 ዓመት እንድናገኝ የምንፈልጋት $1 ከዛሬ ስንት ብር ጋር ነው ስንል ያ present value ነው። ይሄ ፕሮሰስ ምን ይባላል ዲስካውንቲንግ ይባላል። ወደፊት እናገኘዋለን ብለን የምናስበውን ኢንካም ወደ present value አምጥተን ከስንት ብር ጋር እኩል ነው ስንል ዲስካውንቲንግ እንለዋለን። future value ደግሞ ምን ነው the value of future of something ነው። ለምሳሌ ዛሬ ላይ 100 ብር ባስቀምጥ ከ5 ዓመት በኋላ ስንት ይሆናል ያ ከ5 ዓመት በኋላ ያለው value ኦንድ የምናደርገው ምን ይሆናል future value እንለዋለን ማለት ነው። ስለዚህ በpresent value እና በfuture value መካከል ያለው ልዩነት በደንብ ማወቅ ያስፈልጋል። future value ስንል ዛሬ ላይ የሆነ ኦን የምናደርገው ገንዘብ አለ ስለዚህ ከ5 ዓመት በኋላ ስንት ይሆናል ከ6 ዓመት በኋላ ስንት ይሆናል ስንል ይሄ future value። present value ስንል ከ5 ዓመት ከ6 ዓመት በኋላ የምናገኘው ገንዘብ አለ ከዛሬ ስንት ብር ጋር እኩል ይሆናል ካልን present value። ስለዚህ ይሄ ፕሮሰስ ዲስካውንቲንግ ይባላል። የfuture value ፕሮሰስ ደግሞ ይባላል ኮምፓውንዲንግ እንለዋለን። የfuture value ዲተርሚኔሽን ፕሮሰስ ደግሞ ኮምፓውንዲንግ እንለዋለን። ለምሳሌ if we invest $1 አንድ ብር ዛሬ ላይ ኢንቨስት ብናደርግ 12% ወለድ ባለው ባንክ ውስጥ ብናስቀምጠው
ከ5 ዓመት በኋላ ስንት ይሆናል? 1.76 ይሆናል። ስለዚህ $1 ፕሬዘንት ቫልዩ ነው፣ 1.76ቱ ፊውቸር ቫልዩ ነው ማለት ነው። ፊውቸር ቫልዩ ዲተርማይን ስናደርግ እኚህን ኮንሰፕቶች በደንብ መረዳት አለብን። ኢንካም አፕሮችን ዲተርማይን ስናደርግ ቅድም እንዳልነው ፊውቸር ቫልዩ ዲተርማይን ለማድረግ ይሄን ፎርሙላ የምንጠቀም። ፊውቸር ቫልዩ ዲተርማይን ለማድረግ ፕሬዘንት ቫልዩ መልቲፕላይድ ባይ 1 + i the power of n ነው የምናደርገው። ስለዚህ ፒቪ የምንለው ፕሬዘንት ቫልዩ ነው፣ 1 + i ዲስካውንት ሬት ኦር ኢንትረስት ሬታችን ነው፣ ኤን ናችን ደግሞ ነምበርስ ኦፍ ፔሪዱ ለስንት ጊዜ ነው የሚቆየው የሚለውን ዲተርማይን የምናደርገው። ስለዚህ የቅድሙን ለምሳሌ መስራት እንችላለን። 1.76 የመጣውን በዚህ ፎርሙላ መስራት እንችላለን። በነገራችን ላይ ስለ ታይም ቫልዩ ኦፍ መኒ አንድ የሰራሁት ቪዲዮ አለ። እሱን እዛ ላይ ብታዩ የበለጠ አንደርስታንድ ታደርጋላችሁ። ኦኬ ፕሬዘንት ቫልዩን ዲተርማይን ደግሞ ስናደርግ ይሄንን ፎርሙላ መጠቀም እንችላለን። ፊውቸር ቫልዩ ዲቫይድድ ባይ 1 + i the power of n አድርገን ማለት። ስለዚህ አይ ስንል ኢንተረስት ሬት ነው፣ ኤን ነምበር ኦፍ ፔሪድ ነው፣ ኤፍ ቪ ደግሞ ስንል ፊውቸር ቫልዩ ነው፣ ፒቪ ደግሞ ስንል ፕሬዘንት ቫልዩ ነው ማለት ነው። ስለዚህ ፕሬዘንት ቫልዩን በዚህ ዲተርማይን ማድረግ እንችላለን። ሌላኛው ስለ ታይም ቫልዩ ኦፍ መኒ ስናወራ ማወቅ ያለብን አኒዩቲ ነው። ሶ አኒዩቲ ስንል ኢት ኢዝ ዘ ሲሪስ ኦፍ ኖሚናል ኢኳል ፔመንትስ አር ኢኳል ስፔስድ ኢን ታይም ነው which means በእኩል ኢንተርቫል ተመሳሳይ የሆነ አማውንት ለረጅም ጊዜ የሚከፈል ከሆነ ያ ፔመንት አኒዩቲ የምንቀበለው ሊሆን ይችላል፣ የምንከፍለው ሊሆን ይችላል። ነገር ግን ምን መሆን አለበት? አኒዩቲ ስንል ኢት ኢዝ ዘ ሲሪስ ኦፍ ኖሚናል ኢኳል ፔመንትስ ኦር ኢኳል ስፔስ ኢን ኢንተርቫል ማለት። ሶ ዘ ፔመንት ኦር ዘ ሪሲቭድ ኦከር አት ዘ ኤንድ ኦፍ ዘ ፔሪድ ኦር አት ዘ ቢጊኒንግ ኦፍ ዘ ፔሪድ ሊሆን ይችላል። ሶ ፔመንት ወይም ሪሲቭዱ አት ዘ ኤንድ ኦፍ ዘ ፔሪድ ከሆነ ኦርዲነሪ አኒዩቲ እንለዋለን። በት ፔመንት ኦር ሪሲቭ ደግሞ አት ዘ ቢጊኒንግ ኦፍ ዘ በአመቱ ወይም በወሩ መጀመሪያ ከሆነ ፔመንት የምንቀበለው ወይም የምንከፍለው አኒዩቲ ዲዩ እንለዋለን። ስለዚህ በሁለቱ መካከል ያለው የፔሪድ ልዩነት ነው። አት ዘ ኤንድ ኦፍ ዘ ፔሪድ የሚከፈል ከሆነ ኦርዲናሪ ነው፣ አት ዘ ቢጊኒንግ የሚከፈል ከሆነ ደግሞ አኒዩቲ። ለምሳሌ ሬንት ሊሆን ይችላል፣ ሞርቲጌጅ ሊሆን ይችላል፣ ካር ፔመንት ሊሆን ይችላል፣ ፔንሽን ኢንካም ሊሆን ይችላል፣ ኦር የሊዝ ክፍያ ሊሆን ይችላል፣ የተበደርነውን ክፍያ የምንከፍለው ሊሆን ይችላል። እነዚህ ብዙ ጊዜ ተመሳሳይ የሆነ አማውንት ኢኳል በሆነ በየአመቱ ሊሆን ይችላል፣ በየወሩ ሊሆን ይችላል፣ በየ5 ዓመት ሊሆን ይችላል፣ ተመሳሳይ የሆነ አማውንት ሊከፍል። ለምሳሌ በየአመቱ መጨረሻ 100 ብር የምንከፍል ከሆነ at the end of the period አሁን ለምሳሌ ይሄው ኦርዲነሪ አኒዩቲ ነው፣ ምክንያቱም the payment made on at the end of the period አንድ አመት ሲያልቅ 100 ብር፣ 2 አመት ሲያልቅ 100 ብር የምንከፍል ወይም የምንቀበል ከሆነ at the beginning ግን አመቱን ሳንጀምር 100 ብር የምንከፍል ከሆነ ወይም የምንቀበል ከሆነ ደግሞ ይሄ አኒዩቲ ዲዩ እንለዋለን ማለት ነው። ሶ ፕሬዘንት ቫልዩ just like in the ordinary annuity ቢሆን ወይም አኒዩቲ ዲዩ ቢሆን ፕሬዘንት ቫልዩ ዲተርማይን ለማድረግ ኦርዲነሪ አኒዩቲ ከሆነ ይሄኛውን ፎርሙላ እንጠቀማለን። የመጀመሪያ አመት ፔመንታችን 1 + i ታይሙ ነው የሚሆነው። ስለዚህ አንድ እናደርጋለን። ለምሳሌ የመጀመሪያ አመት ፔመንት ዲቫይድድ ባይ 1 + i ፕላስ የሁለተኛው አመት ፔመንት ፕላስ 1 + ዲቫይድድ ባይ 1 + i 2 ሶስተኛው አመትም አራተኛው አመትም አምስተኛው አመት እንደዚህ እያለን ይላል። ስለዚህ የተለያየ አመት በየአመቱ ለምሳሌ 100 ብር፣ 200 ብር፣ 300 ብር፣ 400 ብር የሚከፈል ከሆነ ይሄንን ፎርሙላ ብንጠቀም ጥሩ ነው። ፕሬዘንት ቫልዩ ኦፍ አኒዩቲ ዲተርማይን ለማድረግ ምን ማለት መሰላችሁ? በአሴት ቫሉዌሽን አፕሮች የአሴቱን ቫልዩ ዲተርማይን የምናደርገው ጀነሬት በሚያደርገው ኢንካም ቤዝ አድርገን ነው ብለናል። ስለዚህ በየአመቱ ጀነሬት የሚያደርገው ኢንካም ለምሳሌ በየወሩ 100 ብር፣ 200 ብር፣ 300 ብር፣ 400 ብር የተለያየ አማውንት ጀነሬት የሚያደርግ ከሆነ አኒዩቲ ፔመንት አለ። ምክንያቱም ኢኳል ኢንተርቫል ይከፈላል። ስለዚህ በኢኳል ኢንተርቫል ከሆነ የሚከፈለው ፕሬዘንት ቫልዩ ዲተርማይን ለማድረግ ይሄንን ፎርሙላ በመጀመሪያው አመት የተቀበልነው 1 + i the power of ሁለተኛ አመት የተቀበልነው እንደዚህ ያደረገን ሰማፕ እናደርገዋለን ማለት ነው። ነገር ግን የምንቀበለው ፔመንት እኩል ከሆነ ቅድም ባየነው ኤግዛምፕል 100 100 100 100 100 100 ለ10 አመታት 100 100 እያለ የምንቀበል ከሆነ ይሄኛውን ፎርሙላ መጠቀም እንችላለን። የ100ውንም አመት መስራት እንችላለን። ነገር ግን በዚህ ፎርሙላ ተመሳሳይ ሪዛልት ማግኘት እንችላለን። በየአመቱ 100 ኮንስታንት የሆነ ፔመንት ከሆነ ሬጉላር የሆነ ፔመንት ከሆነ የምንቀበለው ያቺን 100 እዚህ ጋር እናስቀምጣታለን። 1 - 1 / 1 + i the power of n numbers of period ለ100 አመት፣ ለ10 አመት፣ ለ5 አመት የምንለው ዲቫይድድ ባይ ዲስካውንት ሬት በማድረግ በኮንስታንት አማውንቱ ስናባዛው ፕሬዘንት ቫልዩ ኦፍ ኦርዲነሪ አኒዩቲን በዚህ ፎርሙላ ዲተርማይን ማድረግ እንችላለን ማለት ነው።
ኦኬ ፊውቸር ቫሉስ እንዴት ዲተርማይን እናደርጋለን? ለምሳሌ በየአመቱ 100 ብር ባስቀምጥ ከነወለዱ ከ20 አመት በኋላ ስንት ይሆንልኛል የሚል ጥያቄ ሊነሳ ፊውቸር ቫሉ የምንለው ማለት በየአመቱ 100 ባስቀምጥ ወይም 100 ብቀበል ከ20 አመት በኋላ ምን ያክል ገንዘብ ይሆናል የሚለውን ዲተርማይን ልናደርግ እንችላለን። አጌን ይሄንን ፎርሙላ መጠቀም ለፊውቸር ቫሉ ኦርዲነሪ አኒዩቲ ፊውቸር ቫሉ ከሆነ ይሄንን መጠቀም ይችላል። ለምሳሌ 100 ብር ከሆነ የምንቀበለው 100 ብር 1 + i the power of n-1 ምን ለምሳሌ 5 ፔሪድ ከሆነ ለ5 አመት የሚቆይ ከሆነ 5 - 1 ማለት ነው። ኦኬ እዚህ ጋር ደግሞ በሁለተኛው አመት የተቀበልነው 200 ብር ከሆነ 200 1 + i the power of n 5 ነው 5 ሲቀነስ 3 እንደዚህ እያደረግን ፊውቸር ቫሉ ዲተርማይን ማድረግ ወይም ደግሞ የምንቀበለው አማውንት ሬጉላር ፔመንት እኩል አማውንት ከሆነ ደግሞ ይሄንን ፎርሙላ መጠቀም እንችላለን ማለት ነው። እኩል የምንቀበለው ወይም የምንከፍለው አማውንት 1 + i the power of n - 1 divided i ይሄንን ዲተርማይን የምናደርገው ፊውቸር ቫሉ ኦፍ ኦርዲነሪ አኒዩቲ ዲተርማይን ለማድረግ ነው። ምክንያቱም አሴት ቫሉዌሽን እንድንሰራ ከተፈለገ ምኑ ዲተርማይን መደረግ ስላለበት the future economic benefit ዲተርማይን መደረግ ስላለበት ታይም ቫሉ ኦፍ ኮንሰፕትን እያየን ነው። ይሄንን ቅድም እንዳልኳችሁ ታይም ቫሉ የሚል ፋይናንሻል ማኔጅመንት የተሰራ ቪዲዮ አለ። በቁጥር በኤግዛምፕል በደንብ እዛ ጋር ማየት ትችላላችሁ። ኦኬ አኒዩቲ ዲዩ ደግሞ ከሆነ ፕሬዘንት ቫሉ ዲተርማይን ለማድረግ ይሄንን ፎርሙላ የምንጠቀም አኒዩቲ ዲዩ ከሆነ አኒዩቲ ዲዩ ምንድነው ልዩነቱ ከኦርዲነሪው ፔመንት ወይም ሪሲቭዱ አት ዘ ቢጊኒንግ ኦፍ ዘ ፔሪድ ነው ማለት ነው። ስለዚህ ኮምፓውንዲንግ እያደረገ ሲሄድ ኢፌክት ስለሚፈጥር ፕሬዘንት ቫሉ ዲተርማይን ስናደርግ ይሄንን እንጠቀማለን። ኮንስታንት ፔመንት ይሄን ፎርሙላ ካስገባን በኋላ ፕላስ ኮንስታንት ፔመንታችን 1 - 1/1 + i the power of n - 1 divided by i ያደርገን በኮንስታንት ፔመንቱን እናባዛውና ፕላስ ኮንስታንት ፔመንቱን ስንደምርበት ፕሬዘንት ቫሉ ኦፍ አኒዩቲ ዲዩ ይሆናል። በሌላም ፎርሙላ ማግኘት እንችላለን። በነገራችን ላይ የኦርዲነሪ አኒዩቲን ፕሬዘንት ቫሉ በ1 + i ብናባዛው ፕሬዘንት ቫሉ ኦፍ አኒዩቲ ዲዩ ማግኘት እንችላለን። then future value of annuity ዲዩንም ተመሳሳይ በዚህ መሰረት ማግኘት እንችላለን። future value of annuity ዲዩ ኮንስታንት ፔመንቱን 1 + i the power of n - 1 divided by n multiplied by 1 + i ቀደም ባልኳችሁ ኮንሰፕት 1 + i ስናደርገው future value of annuity ዲዩ ምን ማለት ነው? annuity ዲዩ ማለት at the beginning of the period ነው ፔመንቱ የሚፈጸመው ሪሲቭድ የምናደርገው ወይም ፔመንት የምናደርገው አመቱ ከመጀመሩ በፊት ለምሳሌ ዛሬ 100 ብር ተቀብዬ በየወሩ መጀመሪያ 100 ብር የምቀበል ከሆነ ከ5 አመት በኋላ ስንት ብር ይሆንልኛል? በየአመቱ መጀመሪያ 1000 ብር የምቀበል ከሆነ በአመቱ መጨረሻ ምን ያክል ብር ይሆንልኛል ስንል ፊውቸር ቫሉ ኦፍ አኒዩቲ ዲዩ ነው ማለት ነው። ስለዚህ ይሄንንም የታይም ቫሉ ኦፍ ኮንሰፕት መረዳት አለብን ኢንካም አፕሮች ዲተርማይን የምናደርግ ከሆነ ማለት ነው። ኦኬ ኔክስት ስለ ኢንካም አፕሮች ስናወራ እኚህን 3 ኮንሰፕቶችን ማወቅ አለብን። ሬት ኦፍ ሪተርን፣ ዲስካውንት ሬት እና ካፒታላይዜሽን ሬት የምንለው ማለት ነው። ሬት ኦፍ ሪተርን የምንለው our expectation or from investment from the original investment ከቶታል ኢንቨስትመንታችን ምን ያክል ሪተርን ነው ኤክስፔክት የምናደርገው። ለምሳሌ ከባንኮች አክሲዮን ከገዛን ከ20 እስከ 40% ኢንቨስትመንት ሪተርን አለን በዲቪደንድ ኦር በካፒታል አፕሪሺዬሽን። ስለዚህ ኢንቨስትመንት ሪተርናችን ወይም ሬት ኦፍ ሪተርናችን ምን ያክል ነው? it is depend ይሄንን ዲተርማይን ማድረግ አለብን መጀመሪያ ማለት ነው። virtually every investment including in machine or equipment is made in expectations of receiving return from the investment። የትኛውም ኢንቨስትመንት ምን አለ return expect እናደርጋለን። for example stock or equities or investments investors expected return from the dividends or incomes or a price appreciation. the property ownerም ተመሳሳይ ነው። investing in material to build apartment complex would expect to generate return in the form of rental income or property appreciation። ስለዚህ ከኢንቨስትመንቱ ቀጥታ የምንጠብቀው ሪተርን ሪስኩን ካልኩሌት አድርገን ነው ኤቭሪቲንግ ካልኩሌትድ ሆኖ ምን ያክል ሪተርን ነው የምንፈልገው የሚለው ያ ሬት ኦፍ ሪተርን ኢንዲኬት ያደርጋል። ቅድም እንዳልኳችሁ an important consideration in investment decision process is that investment should provide the rate of return that is appropriate with
the investment risk, which means ሪስኩ እየጨመረ ሲሄድ ሪተርኑም እየጨመረ መሄድ አለበት። ስለዚህ ስቴትመንት ኦፍ ኢንካም አፕሮችን ተጠቅመን አሴት ቫልዩ ዲተርማይን ስናደርግ ሬት ኦፍ ሪተርን ኮንሲደር ማድረግ አለብን። ሌላኛው ዲስካውንት ሬት የምንለው the rate of return it used to discount future benefits generated by assets to determine a present value። ቀደም እንዳለው አሴቱ በየአመቱ አንዳንድ ሺህ ከሆነ ጀነሬት የሚያደርገው ወደ ፕሬዘንት ቫልዩ ለማምጣት ሬት ኦፍ ሪተርኑን እንደ ዲስካውንት እንጠቀማለን። ፊውቸር ቫልዩን ወደ ፕሬዘንት ቫልዩ ለማምጣት ልክ ሬት ኦፍ ሪተርኑን ፊውቸር ቫልዩን ወደ ፕሬዘንት ቫልዩ ለማምጣት አይ ብለን ቅድም ያስቀምጣት ፎርሙላ ላይ ማለት እንደሷ ስንጠቀመው ሬት ኦፍ ሪተርኑ ምን እንለዋለን? የዛ ሰዓት ዲስካውንትድ ሬት እንለዋለን። because the rate of return it used to determine the present value of the future benefits ማለት ነው። ኦኬ ኔክስት እዚህ ጋር እንደምታዩት when used to discounted future benefits required rate of return is called discount rate ማለት ነው። ኔክስት ካፒታላይዜሽን ሬት የምንለው annual rate of return ለምሳሌ 100,000 ብር ከሆነ ኢንቨስት ብናደርገው ያ 100,000 ብር በአመት ምን ያክል ጀነሬት ያደርጋል? አሁን ኢንቨስትመንቱ በተለያየ በወርም በሳምንትም በተለያየ መንገድም ኢንቨስትመንት ሬት ኦፍ ሪተርን ኦፍ ኢንቨስትመንት ከጠቅላላ ኢንቨስትመንቱ ምን ያክል ሪተርን እናደርጋለን የሚለውን ዲተርማይን። ካፒታላይዜሽን ሬት ግን ስንል the annual rate በአመት አሴቱ ምን ያክል ሬት ኦፍ ሪተርን ጀነሬት ያደርጋል ነው ወይም ካፕ ሬት እንለዋለን። ይሄ so income approach ስንሰራ two techniques are typically used to value the machine and equipment by income approach. any asset በኢንካም አፕሮች ዲተርማይን ስናደርግ እኚህን ሁለት ሜቶዶች ልንከተል እንችላለን። the first one the direct capitalization method ወይም capitalized income method የምንለው ይሄ በካፕ ሬት አሁን ባሳያችሁ በካፒታላይዜሽን ሬት ላይ ዲፔንድድ ሆነ። ሁለተኛው ደግሞ ዲስካውንትድ ካሽ ፍሎ ሜተድ ደግሞ ይሄ ደግሞ በዲስካውንት ሬት ወይም በሬት ኦፍ ሪተርን ላይ ዲፔንድድ ሆነ የአሴቱን ቫልዩ ዲተርማይን የምናደርግ ከሆነ ዲስካውንትድ ካሽ ፍሎ እንለዋለን። በካፕ ሬት ላይ ዲተርማይን ሆነን ቤዝድ አድርገን አሴት ቫልዩ ዲተርማይን የምናደርግ ከሆነ ደግሞ ካፒታላይዜሽን ኢንካም ሜተድ እንለዋለን። So for example, direct capitalization method. So direct capitalization method measure the value by dividing the income stream in the constant dollar by the capitalization rate. Like the direct capitalization method የአንድን የአሴት ቫልዩ ዲተርማይን እንድናደርግ ከተፈለገ ኢንካሙን ለምን ነው የምናካፍለው? ኤክስፔክትድ ኢንካሙን ለካፕ ሬት ወይም ለካፒታላይዜሽን ሬት ነው የምናካፍለው ማለት ነው። So the direct capitalization method simply capitalization the projected net income or cash flow or expected benefits into perpetuities የምንለው ማለት ነው። So it assumes that there will be no variation in the capitalization rate and no terminations of the income streams. ሁለት አሰፕሽን ይዞ ነው ይሄ የሚነሳው። አንደኛው ካፒታላይዜሽን ሬቱ አይለዋወጥም እና ኢንካሙም ላይ ለውጥ የለም። በየአመቱ አሴቱ ጀነሬት የሚያደርገው ኢንካምም ላይ ለውጥ የለም። ካፒታላይዜሽን ሬቱ ወይም በአመት ጀነሬት የሚያደርጋት ሬት ኦፍ ሪተርን ነው አትለወጥም ብሎ ዲፔንድ የሚያደርገው ካፒታላይዜሽን ሜተድ ወይም ዳይሬክት ካፒታላይዜሽን ሜተድ። ይሄን ለመስራት ምን ማድረግ አለብን? ፈርስት ዊ ሹድ ፕሮጀክት አወር ኢንካም። አሴቱ በየአመቱ ምን ያክል ኢንካም ጀነሬት እንደሚያደርግ ዲተርማይን ማድረግ አለብን። ሁለተኛ በዚህ መሰረት ካፒታላይዜሽን ሬቷን ወይም ካፕ ሬቷን ዲተርማይን እናደርጋለን። ሶስተኛ የአሴቱን ቫልዩ ዲተርማይን ማድረግ። ስለዚህ ካፒታላይዜሽን ሬት ዲተርማይን የምናደርገው በዚህ ፎርሙላ ነው። annual income of the asset divided by the price or the cost of the asset ማለት ነው። ነገር ግን መጀመሪያ የምኑን ኢንካም ጀነሬት ማድረግ አለብን? የፕሮጀክቱን ኤስቲሜትድ ኢንካም ብዙ ፋክተሮችን ኮንሲደር አድርገን the projected income ዲተርማይን መደረግ አለበት። በየአመቱ አሴቱ ምን ያክል ኢንካም ጀነሬት ሊያደርግ ይችላል? ከኪራይ ሊሆን ይችላል፣ ከተለያየ ተጠቅመንበት ሊሆን ይችላል። ጠቅላላ ኢንካም ምን ያክል ጀነሬት ያደርጋል የሚለውን ዲተርማይን ካደረግን በኋላ ለፕራይሱ ስናካፍለው ካፒታላይዜሽን ሬት ዲተርማይን ማድረግ እንችላለን። ሌላኛው ብላይንድ አፕ ሜተድ ደግሞ የምንለው አለ። ብላይንድ አፕ ሜተድ ላይ ደግሞ ዲስካውንት ሬቱን ወይም ደግሞ ካፒታላይዜሽን ሬቱን ለማግኘት ዲስካውንት ሬት ማይነስ ፕሮጀክትድ ግሮዝ በማድረግም ልናገኘው እንችላለን። ለምሳሌ
if the discount rate is 12%, discount rate ወይም rate of return 12% ከሆነ and expected long term growth ለረጅም ጊዜ ደግሞ በየ4% ያድጋል ብለን በየአመቱ በ4% ያድጋል ብለን ኢንካሙ ወይም ሪተርኑ በየ4% ያድጋል ብለን ኤክስፔክትድ ካደረግን ካፒታላይዜሽን ሬቱ ስንት ሊሆን ይችላል? 8። ይሄ በብላይንድ አፕሮች ነው። በኖርማል አፕሮች ግን ካፒታላይዜሽን ሬትን ዲተርማይን ለማድረግ ኢንካሙን ለፕራይሱ ነው የምናካፍለው ማለት ነው። ኦኬ እስቲ ይህንን ጥያቄ እንሞክር። so if the apartment building had the selling price of 2,500,000 and annual net operating income 200,000 ቢሆን ነገር ግን ፕሮጀክትድ ኢንካማችን ከአኑዋል ኦፕሬቲንግ ኢንካም ወስደን የተለያዩ አጀስትመንቶች ስንሰራ ፕሮጀክትድ ያደረግነው በቀጣዩ አመታት ኢንካሙ የአፓርትመንቱ ኢንካም 300,000 ቢሆን ብለን ኤስቲሜትድ አድርገናል። ስለዚህ ካፕ ሬታችን ስንት ይሆናል ማለት ነው? ካፕ ሬታችንን ለማግኘት ይሄን ፎርሙላ ኔት ኦፕሬቲንግ ኢንካም ዲቫይድድ ባይ ዘ ሴሊንግ ፕራይስ ነው የምናደርገው። ሶ ኔት ኦፕሬቲንግ ኢንካማችን 200,000 ነው። ሴሊንግ ፕራይሱ 2.5 ሚሊዮን ነው። 8% ካፕ ሬቱ ነው annual rate of the asset ማለት። ስለዚህ the value of asset ዲተርማይን ለማድረግ ፕሮጀክትድ ኢንካሙ ዲቫይድድ ባይ ካፕ ሬቱ ነው የምናደርገው። ስለዚህ ፕሮጀክትድ ኢንካማችን ኤክስፔክትድ ያደረግነው ወደፊት ይህ አፓርትመንት ጀነሬተር ያደርጋል ብለን አጀስትመንት ከሰራን በኋላ ፕሮጀክትድ ኢንካማችንን 300,000 ነው ያለው። ስለዚህ 300,000 ነው። ይቅርታ እዚህ ጋር ይሄ 300,000 ነው። 300,000 ሲካፈል ለ8% ስናደርግ በአሴታችን ቫልዩ የአፓርትመንቱ ቫልዩ ስንት ይሆናል ማለት ነው? 3,750,000 ይሆናል። ስለዚህ ካፕ ሬትን በመጠቀም በዳይሬክት ካፒታላይዜሽን ሜተድ የአሴትን ቫልዩ በዚህ መልክ ዲተርማይን ማድረግ እንችላለን ማለት። የመጀመሪያው ኢንካም አፕሮች ሜተድ ይሄ ነው። ሁለተኛው ዲስካውንትድ ካሽ ፍሎ ሜተድ የምንለው ነው። ዲስካውንትድ ካሽ ፍሎ ሜተድን ደግሞ የምንጠቀመው if there is any a series of future economic benefits of the asset ነው። ኮንስታንት የሆነ ካሽ ኢንፍሎ ወይም ካሽ አውትፍሎ ካላቸው አሴቶቹ ያንን የአሴት ካሽ ኢንፍሎአቸውንም ካሽ አውትፍሎአቸውንም ወደ ፕሬዘንት ቫልዩ ዲስካውንትድ በማድረግ የአሴቱን ቫልዩ ዲተርማይን የምናደርግበት ሂደት ነው። So discounted cash flow measured a direct economic benefit is derived from ownership in the form of future cash inflows and cash outflows attributed to the property stated at the present value. ስለዚህ የአሴቱን future cash inflow እና future cash flow ካሽ አውትፍሎን ወደ ፕሬዘንት ቫልዩ በማምጣት ነው የአሴቱን ቫልዩ ዲተርማይን የምናደርገው። So cash inflow are derived from the income plus non cash expense. like cash inflow ዲተርማይን ስናደርግ non cash expense እና depreciation expense ለምሳሌ የአንድ ቢልዲንግ ካሽ ኢንፍሎ ዲተርማይን ስናደርግ በየአመቱ 20,000 ብር ሬንታል ኢንካም ጀነሬት የሚያደርግ ከሆነ እና ዲፕሪሲዬሽን 2,000 ካለ 2,000ንም መደመር አለበት። ምክንያቱም ዲፕሪሲዬሽን ነን ካሽ ኤክስፔንስ ስለሆነ ኦፕሬቲንግ ኤክስፔንስ ላይ እንቀንሰዋለን። ነገር ግን በካሽ የማይከፈል ኤክስፔንስ ስለሆነ 20,000 ሲደመር 2,000 አድርገን በየአመቱ ቢልዲንጉ ጀነሬት የሚያደርገው 22,000 ካሽ ኢንፍሎ ነው ብለን ዲተርማይን እናደርጋለን ማለት። then ይሄንን 9 ስቴፖች በመከተል በዲስካውንትድ ካሽ ፍሎ የአሴትን ፕሮፐርቲ ዲተርማይን ማድረግ እንችላለን ማለት ነው። የመጀመሪያው identify the expected future benefit። ቅድም እንዳልኳችሁ ቢልዲንጉ ወይም ኢኩዊፕመንቱ ወይም ማሽነሪው ወይም ስቶኩ ወይም ቦንዱ በየአመቱ ምን ያክል ካሽ ኢንፍሎ ሊኖረው ይችላል ብሎ ዲተርማይን መደረግ አለበት። then determine the magnitude and time of future benefits። በየስንት ጊዜው ነው የሚመጣው? በየአመቱ ነው? በየወሩ ነው? ምን ያክል ነው የሚለው ዲተርማይን መደረግ አለበት። and the third one determine the magnitude and the time of expense associated with achieving the forecasted revenue. for example in order to generate በየአመቱ 22,000 ብር ሬንታል ኢንካም ለማግኘት ምን ያክል ወጪ ይኖርብናል? እሱም ኤስቲሜትድ መደረግ አለበት። ስለዚህ ኤክስፔክትድ ኢንካሙን ቤኔፊቱን ጀነሬት እንዳደረግ ነው ኤክስፔክትድ ኤክስፔንሱን ፊውቸር ኢኮኖሚክ ኤክስፔንሱን ወይም አውትፍሎውን ዲተርማይን ማድረግ አለበት። ይሄን ሰብስትራክት አኑዋል ኦፕሬቲንግ ኤክስፔንስ ፍሮም አኑዋል ሬቬኒው። ስለዚህ ካሽ አውትፍሎ አለን ወይም ሬቬኒው ብለን ኤስቲሜት ያደረግነው አለ ሬቬኒው አኑዋል ሬቬኒዋችን አለ አኑዋል ኤክስፔንሳችን አለ ከሱ ላይ እንቀንሳለን ማለት ነው። ምን ለማግኘት ነው? ይሄ ኔት ኢንካማችንን ጀነሬት ለማድረግ ወይም ደግሞ የተጣራ ካሻችንን ኤክስፔክትድ የምናደርገው። then drive discount rate
ዲስካውንት ሬት ዲተርማይን እናደርጋለን ወይም ሬት ኦፍ ሪተርናችን ወይም ካፒታላይዜሽን ሬት ሊሆን ይችላል ዲስካውንትድ ምን በየአመቱ የምናገኘውን ኢንካም ወደ ፕሬዘንት ቫልዩ ለማምጣት አይዋ ወይም አር1 ሬት ኦፍ ሪተርናችን ወይም ዲስካውንት ሬቱን ዲተርማይን እናደርጋለን then ያንን አይ ወይም ያንን ዲስካውንት ሬት በመጠቀም በየአመቱ የምናገኘውን ኢንካም ወደ ፕሬዘንት ቫልዩ በዲስካውንትድ ካሽ ፍሎ ሜተድ ወደ ፕሬዘንት ቫልዩ እናመጣዋለን ይሄንን ቅድም ባሳየዋችሁ በታይም ቫልዩ ኦፍ መኒ ኮንሰፕት ላይ በአኒዩቲ ኦርዲናሪ አኒዩቲ ዲዩ ፎርሙላ ወደ ፕሬዘንት ቫልዩ ሌላኛው ተርሚናል ቫልዩ ምንድነው ለምሳሌ አንድ ቢልዲንግ ለ5 አመት ኢንካም ጀነሬት ያደርጋል ካለም በኋላ ከ5 አመት በኋላ ይኖረዋል ብለን ኤክስፔክትድ የምናደርገው ቫልዩ ደግሞ ተርሚናል ቫልዩ ይባላል the value of that asset beyond the forecasted period ማለት ነው ይሄ ተርሚናል ቫልዩ የራሱ ካልኩሌሽን አለ ፎርሙላ ዲተርማይን የምናደርግበት ይሄንን ዲተርማይን እናደርጋለን then ቢዝነስ ኢንተርፕራይዝ ቫልዩ ተርሚናል ቫልዩን እና ፕሬዘንት ቫልዩን ስንደምር ቢዝነስ ኢንተርፕራይዝ ቫልዩን ይሰጠናል ይሄ ቢዝነስ ኢንተርፕራይዝ ቫልዩ ደግሞ ታንጂብል አሴት ኢንታንጂብል አሴት እና ወርኪንግ ካፒታል ይዛል ዘጠነኛው ስቴፕ ላይ ደግሞ ዴቨሎፕ አፕሮፕሪየት ቫልዩ ኦፍ አሴት የሚለው ኢንተርፕራይዝ ቫልዩ ያገኘነው ለምሳሌ የኢንተርፕራይዝ ቫልዩ 100,000 ከሆነ ከዛ ውስጥ ታንጂብል አሴቱ ስንት ይወስዳል ኢንታንጂብል አሴቱ ስንት ይወስዳል ወርኪንግ ካፒታል ምን ያክል ይወስዳል የሚለውን በእነዚህ በዘጠኝ ስቴፕ በዲስካውንትድ ካሽ ፍሎ ሜተድ የአንድን አሴት ቫልዩ ዲተርማይን እንዴት እናደርጋለን የሚለውን ማወቅ እንችላለን ሌላ ጊዜ በሌላ ቪዲዮ ሰፋ ባለ ኤግዛምፕል የዲስካውንትድ ካሽ ፍሎን ይዤላችሁ እመጣለሁ ለዛሬው ይሄንን ይመስላል ላይክ ሼር ሰብስክራይብ ማድረግ እንዳይረሳ